ሰላም ሰላም፣ ውድ የቻናሌ ቤተሰቦች ሰላምታዬ በያላችሁበት በሰላም ይድረሳችሁ እያልኩኝ ዛሬም በአዳዲስ ቪዲዮ ሞቅ ሞቅ ባሉ ቪዲዮዎች ተመልሼ መጥቻለሁ። እስከ መጨረሻው አብራችሁን ሁኑ። አዳዲስ ዛሬ ወደ ቻናሌ የመጣችሁ ካላችሁ ሰብስክራይብ የምትለውን መጫን እንዳትረሱ፣ ሼር ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ወደ ቪዲዮ ሚስት ሌላ ስትወድ ስሜት ሲነካ በስጨጨታ ትበል ሴትም በሴት ተካ ዘፍሪ ካንትሪ ዚስ ኢዝ አሜሪካ ቡን አባቴ ቡጋቲ ግዛ እያልኩት ረሃብ አፈር አልገዛም። አረ እባክሽ ተናሪ። አረ ይገርማል። የኔ አባት ደግሞ ማለት ነው ታው እያልኩት እንዲህ ዝም ብሎ ሄዶ ረሃብ አፈር 2023 ነው የገዛው። አረ እባክሽ። አረ ዝም ብሎ በእናታችሁ የኔ አባት አላያችሁ ስም ቁለቱን እያበረረ ነው የሚነደው። አረ እባክሽ። እኔ የምልሽ ጃኒ አባትሽ አህያ ቀየሩ አይደል? ማን ነው ኡፋይ? ዛሬ አንተ ነህ እንዴ? ምን ነው? ምን እባክህ፣ ወደ እዚህ ጉዳይ ነበረችብኝ። ስድስት ቁጥርን ባስ እየጠበቅኩ ፀሐዩ አይበላኝም። አረ በቃ የሌለ ጭሽ ምናምን ዞር ስል ከላይ የሆነ ባስ እየመጣች ነው። በቃ እሷ ላይ ስድስት ቁጥር ባስ ምናምን ብዬ ስደሳስትልህ እኮ ነው። ጠጋ ሲል ዘጠኝ ቁጥር ነው። አረ የሌለ ጨስኩና ሰው ምናምን ጭኗል። ሂጅ ባሱን ገለበጥኩትና በስድስት እያንፏቀቀ ወሰደኝ። በስድስት ያው ስገለብጪው ባሱ ነባ እየሄድክ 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 ነባ እየሄድክ እየሄድክ ተንቀናል፣ ታርደናል። የምር የሚሰራው ሌላ የሚቀርበው ሌላ። ይህ ልጅ እኮ እኔ ነኝ እዚህ ያደረስኩት። ማን ነው መቅረብ የነበረበት? ጭርሽ ይቅረብ መቅረቡ። ግን ፊቴን አስበልቶት መጣ። ጭራሽ ፊቴን አስበልቶት እየሄድክ ሲባል ሄደ። ይህ ምንድን ነው? ፍትህ አይደለም። የምር እና ነባን መንገድ ላይ ካገኛችሁ ሳይፉት፣ የምር ሳይፉት። ይህ ልክ አይደለም። ዳኒ ሮስት፣ እኔ አንተ መናገር ፈልጌ አይደለም። እንደዛ ነው የሚሉት አይደል? እንደዛ እንደዛ ነው የሚሉት። እኛ አንተ መናገር ፈልገን አይደል? እኔ የለሁበትም። ምን የለሁበትም? አረ ችግር የለበትም። አረ እሺ እሺ። ዳንዬ፣ አናትህ በጣም ትልቅ ከመሆኑ የተነሳ ከእናትህ ሆድ ስትወጣ ሰውነትህ ወጥቶ አናትህ ቀራሉ። ከዛ ተጎትቶ ተጎትቶ ብሎ ነው ወጥቷል። ዳንዬ በጣም ነው የምንወድህ። እንወዳሃለን፣ እናከብራሃለን። አቅልልልን። ያገኘውን ሁሉ እያጠለጠለ ሲፈልግ ቄስ ሲሆን ሲፈልግ አርበኛ፣ ዩቲዩብ ሳይከፍት አንድ ቀን ማየተኛ፣ በምላሱ ቢኖር የምላስ ጡረተኛ ዮኒ ማ ፊደልን በጣም ይወዳታል። ማለዳ ተነስቶ መሀል አስፋልት ላይ ሙዚክ ቪዲዮ ሰርቷል። ቀና ልብ እያለ አገር እያመሰ በጠራራ ፀሐይ ጋቢ ከለበሰ ይህን ሰው ማናሉት ጋዝማዝ ምርጥ ቅምቀማ ቤት ምርጥ ቅምቀማ ቤት ማለት ነው። ጨብሺ ብቻ አለበት ጨብሺ ብቻ አለበት። ሰይፍ ይዞ ገብቶ መግባቱ ሳያንሰው አስተናጋጅ ጠርቶ ምን ልታዘዝ ሲለው ፋንታ አምጣልኝ ካለ ይህ የሰው መላጣ ስሙ ማን ተባለ? ትናንትና ማታ ከጣራ በላይ ስታሽካኮ የነበረው የኔ ስንዱ ቤት ስታዲየም መሰላችሁ? በተከራየ ነው ቤት ነፃነት እንፈልጋለን። የኔ ቼኩ ቬራ ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነጻነት አባት ታጋይ። ክፍታፍ አፈን አትክፈት። ቼኩቬራን አይናገሩታ። እኛ ታፈነን መኖር አንችልም፣ ነጻነት እንፈልጋለን። ታዲያ ነጻነት የፈለገ ግቢውን ለቆ ውልቅ ና ይከዳል። ይከዳል። ሂዱ፣ በቃ ሂድ። እንዲህ ነች ምድረ ሙጀሊያም። መልስ ትሰጠኝ? እሺ ታቁታላችሁ። ምድረ ሙጀሊያም ለማያውቃችሁ ለማያውቃችሁ ንገረው ለዛ ሰው፣ እኔ ስለዚህ ልጅ ምን ብዬ ልናገር? ከምላሱ በቀር ታሪክ የለው ነገር፣ ያልሰደበው የለም እንጀራ ሆኖበት። አስተዳደጉ ላይ ችግር ስላለበት ክትባ ዘሎት ነው እንዳትቀየሙት። የሰደባችሁም ይቅርታ አድርጉለት። የስድብ ውድድር ኦሎምፒክ ሲኖረን ተስፋችን አንተነ አደራ በርታልን። ዮኒ ማኛም ጅጅን ስላረጁብን ጠንክረ ተሳድበ እነሱን ተካልን። እዴ ረሜ ፍቅር ሰው ይላል። ዛሬ የባል በቃ አንድ ጣል ግድ ነው።
ምን ባክሽ ባዩን ጥያቄ ልጠይቅሽ ግሬ ገባይ እሺ ግን ጀስት ጆክ ነው እሺ አ ለቀል ነው አንዱ እንዲህ ለባል ምንድነው ለጾም ፍቺ ያለ አይደል ቆረጣ ቤት ይላል እሺ ቆረጣ ቤት ይልና 30 ብር ነው ያለኝ እና ይላታል አ 30 ብር ነው ያለኝ አረናም ተባበሪናም ሲላት አረና ቸግሬ ነውና ምግባት ነውና ልሽቷሽ ነው ብለ ገብቶ ልክልሽቷል ልብሷን ሰጣውልክ እቋሌ ምስራይ አንቺ ምንድነው ምስሩሻ እና 30 ብር ከፍለ ምን ቸታ ማረው ሰፈር ውስጥ እጅስ ጠይቃቸው ማንዴላ ኢንተርቪው ለማድረግ ነው የመጣውስ ማንዴላ ማን ነው አሉኝ የማንዴላ የፊልም ቦቻራ ቦቻት ኢላን ሰከንድ አራ አስተካክላለሁ በሚቀጥለው አስተካክላለሁ ይላል እንዴ ደፋ ማስ ይሰጥ ነው በሚቀጥለው በጣም አይለኛ ነኝ አልጋ ላይ ጀግና ነኝ የምትለው የምትጎረው ነገር ነው እንጂ አራ አንድ ድል እስቲ 11 ሰከንድ አንተን ወንድና አረ ማሪ ማሪ አፈለኛል አልኩ ንገ ነው ለዛ ስማ ስማ ይሄስ ወለድ ምላሱ ቀደመ እንደውም ባንዶክ ምላሱ አዳልጦት ባፍኑ ተደብቶ አይኑ ፈቶ ገረጭን ግላቱ ሰፍቶ የዚህ ልጅ ራስ ከልምስፈረው ብለን ዛሬ ከተነሳን አምስተኛ ቀን ላይ ጆሮ ጋር እንደርሳለን ያው በግሳው በፈረስ ጉዘን የጉንዳን አርፈኛ የጉንጫ ኮርማ ይሄን ጆሮ ይዘስ ይጠሩ አሰማ ይሄ ጆሮ አይደለም ያንተ አንሶላ ነው ግማሹን አንጥፈ ግማሹን ልበሰው ከፊትም ክፊት አለ ኩበት የመሰለ ያንተ ግን ይለያል ዝም ብዬ ሳይ ዳርዳሬ ተበላ ደንፎት መስላለ ጉርዱ ፎቶ ላይ እግሩ እየገባ ስለተቸገረ የቦማርሌን ፎቶ ቡኩሌ ተጠቅሞ በማጭበርበር ወንጀል ስድስት ወር ታሰረ አንተ ግን ታድለ ሰፊ ከንፈር አለ ከችግር ጋር ሆነ ዝናብ ቢመጣችሁ ከንፈርን ዘርግተ ትጠለላላችሁ ምቹ ስለሆነ ያፍንጫ ስፋቱ መንግስት አስቦበት በጦርነት ምክንያት ለተፈናቀሉት መጠለያ ብሎ ድንኳን ቢሰራበት አንተ ግን ታድለ ትልቅ አናት አለ ቅማልም ቅማጭም ቦታ ሳይጠባቸው ታኖራቸው አለ በፍቅር አንቀባረ አንተ ግን ታድለ ትልቅ ከንፈር አለ ችከችግ ጋር ሆነ ዝናብ ቢመጣችሁ ከንፈርን ዘርግተ ትጠለላላችሁ አንተ ግን ታድለ ሰፊ ከንፈር አለ ከችግ ጋር ሆነ ዝናብ ቢመጣችሁ ከንፈርን ዘርግተ ትጠለላላችሁ ያ ሰሪና ፎንኮል በጣም አጭር ከመሆን የተነሳ ማለት ነው ድንቡሻ ጉንጯን የነከሳሰው ነች ዘርበል ማክ ባለፈው ያያችሁት ቪዲዮ እንደምታስቡት አይደለም በመንሱር ጀማል የሰራው ቪዲዮ ማን ይሙት ነፍሱን ይማረውና ከድሮ ባሏችሁ እኔን አትወዱኝም አስበልጣችሁ ምን ያረጉልኛል እነሱ ከነሱ በላይ እኔን አትወዱኝም ማን ይሙት እውነት ትናው ተሁሉ ሰው ከምታው ሰው ሁሉ አንተ ነው የምወደው እንዴት አይ ከልጃችሁ ከተስፈየማ እንዴት ይበልጣል የልጄ ልጅ አይደለህም እንዴ ብትሆንም የኔ ነገር ያስጨንቀሃል ትጨነቀለህ በጣም ነው የምወደው እስቲ ማርያም ብሎ ማርያም አውቃችሁ ነው ግን መስለኝ ሙት የምር ሙት ሙት እንዴ ሰሞኑን እኮ ቲክቶክ ላይ ተፈራ ካለ ምን ዘፈልኩ በዛ እኛ እኮ ነን የሰባበርናችሁ ናንተ ና ታያባ ና ውሻ አረ ምን አባ ወይኔ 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 ምን ነው የኔ ጌታ ምን ነው ሳልደግም ተንበርከ እሺ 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 ወዴት አባ ነው የምትሄደው ዝም ሰርግ ቤት ምን አባ ሰራ ለበዚህ ቤት ሰርግ ቤት አንተ የጎደኛ እናት ሞታ ለቅሶ ብሎ ደርስ ነው ወይ ለቅሶኛ ይነካም በቃ ይሄ ይሄ እሺ እሺ ተረስ በቃ እሺ የኔ ጌታ ወይ አዝናለሁ እኮ በጣም ነው ያዘራተ አንተ ጀዝባ ሰርግና አልቅሶ ምን አገናኘ? አንተ ሰርግ ቤት ነው አልቅሶ ይርከለው? አዎ ነው ሰርግ ቤት እንደነ አልቅሳለን። ወይ አላችሁ እንዴ? አላወኩም ነበር። እንዴት ዋላችሁ? ቆይ ባምላክ ቁጭ ወይ ባምላክ መጀመሪያ ፖሊስ ጋር ከመደወላችሁ በፊት ዱላውን ከማንሳት በፊት እንደምወድል ነግርን የምጣው ለሌላ ነገር እኮ አይደለም። የኔ ወንድም
ደስተኛ ሁን ምክንያቱም ምክንያቱም ምን ያረጋል ዝም ብለ ተደሰት እንጂ ዛሬው ነገም ሁሉም ወድሃል ያላንተ ጥብሴ ስልኝ ያላንተ እንጀራ ይበላልኝ ሁሉ ነገር ይረ ለምንድነው እንዲህ ማፈቅረህ ጥያቄን የሆነብኝ ጣፋጭ ምን ሆነል ሆዴ መቼም ላደርጋቸው የማልችላቸውን ሶስት ነገሮች የመጀመሪያው አንቺን መጥላት አልችልም ወላሂ ሁለተኛው ነገር አንቺን መዋሸት አልችልም ወላሂ ሶስተኛው ነገር ደግሞ አንቺን አለመናፈቅ አልችልም ነው ይሄ ህይወት ሚዛናዊ አይደለም እስማ ይሄ ህይወት ሚዛናዊ አይደለም ኮንቲኒው ጻጉሬን ስትቆረጥ ነው የሚያምርብህ ብላኝ ጻጉሬን ከተቆረጥኩ በኋላ ላሻላለችኝ ለነገሩ ምን አገባኝ ዋናው እናቴ ማስደሰቴ ነው እስማ እሺ ስምማን በርታም ይኑስ መጀመር ትችላለህ አይፈራም ምንድነው መሰሩ ያስ ሰይጣን አለበት እንዴ ያማ ኬሮግራፊ ላይ እንዴ ኬሾ ደሞ ያፈጠነኝ እንጃን ታይነት እንጀበዙ ቆምጥለም የሚያካክሱ እንጃን ሲጠባ አክብራት ቁጭ ብለ ዋው አጫጭማታ ተመልካቾቻችን የዛሬው ቪዲዮ ይሄን ይመስል ነበር። የሚቀጥለው ቪዲዮ እንደዚህ አዳዲስ ቪዲዮ እንዲደርሳችሁ ከፈለጋችሁ ሰብስክራይብ ምትሆን ተጫኑት፣ ላይክ ምትሆን ተጫኑ። እናመሰግናለን።